አዲሶምስ ነው ቻናሉ ዛሬም ተመለከቱ ካላችሁ ሰብስክራይብ እና ሼር በማድረግ አዲሶምስን ይቀላቀሉ ሰላም ጤና ይስጥልኝ አዲሶም ተመልካቾች እንዴት ሰነበታችሁ እንግዲህ ይሄ ምን መለከተው ቆንጆ G+2 ቤት ይዤ ቀርቤያለሁ ዛሬ ምን መለከተው ቤት የሚገኘው ሲቪል ሰርቪስ አካባቢ ነው በጣም በቆንጆ ኔታ የተሰራ ካጠገቡ ካሉት አራት ቤቶች ብቻኛው ነው ለሽያጭ ቀረበ ሌሎቹ በገዢዎች ኦሬዲ የተያዘ ሲሆን ይሄ ቤት ብቻ ለግዢ ቀርቧል ማለት ነው ይሄ ቤት ብቻ ነው የቀረው ምንም አይነት አማራጭ የለም ካጠገቡ ያሉት ቤቶች ከዚሁ ባላነሰ ሁኔታ በቆንጆ ሁኔታ በዲዛይነሩ የተሰሩ ናቸው ነገር ግን ይሄኛው ቤት በጣም በቆንጆ ሁኔታ ያለ ቤት ነው እንግዲህ ውስጡን እንደምንመለከተው በጣም ስፔሸስ ነው በጣም ኦፕን ስፔስ ነው ሳሎኑ ኦፕን ኪችኑ እንዲሁም ወደ ጋርደኑ ወደ ፊት ለፊት ግራውንዱ የሚያሳየው መንገድ ፍሎር ፊኒሺንግ ኤቭሪቲንግ ቤቱ ምንም የሚወጣለት ነገር የለም ቆንጆ ቤት ነው ወሳኝ ሰው ኢንቨስትመንት ላይ ያለ ሰው በተለይ ካፒታል ላለው ሰው የሚሆን ነው ትንሽ ዋጋው ጫን የሚለው ዋጋ ቢሆንም ቤቱ ግን ልዩ ስለሆነ አቅርበነዋል ማለት ነው እንደምንመለከተው ፍሎ በጣም ኢዚ ነው ከሎቢ ወደ ሊቪንግ ሩሙ የሚወስደው መንገድ የሚወስደው ፍሎ በጣም ኦፕን ነው ስፔሸስ ነው ኦፕን ኪችኑ በጣም ኳሊቲ በሆነ ሁኔታ የተጠናቀቀ ነው በጣም የምንወደው ቤት ነው በአካልም ተገኝተን ስናየው እንደምንወደው ተስፋ አደርጋለሁ ብዙዎቻችን እንወደዋለን እንዲሁም የተለያዩ ክፍሎችን እየወጣን የምናይ ይሆናል በግራ በኩል ወደ ሰርቪስ ሄደን የኦፕን ኪችኑን እናይ ይሆናል እንዲሁም ሌሎች ክፍሎች አሉት በዛው ዙሪያ እዚህ ጋር የመታጠቢያ ቤት ነው ስቴርስ ላይ ያለ እንዲሁም ኮሪደሩ ሰፋ ያለ ከላይም G+2 ሰርቪሶቹን የሚያገናኘውን ኦፕኒንግ ላይ ያየነው አሁን ኦፕን ኪችኑ እንዲሁም የአውትዶር ኪችኑ በዚህ መልኩ ይገኛል ትንሽ ጠጋ ስትሉ እዛ ስቶር አለው ማለት ነው ወደዛው ስታል ገባው ነገር ግን አጠቃላይ ፍሎውን ለማሳየት ነው ይሄን ካፕቸር ያደረኩት እዛ ጋር የምታዩት በር ወደ ስቶር ይወስደናል ማለት ነው እዛ የአውትዶር ኪችን ስቶር ማለት ነው ሰፊ ነው ስፔሸስ ነው ለኒ ኦኬዥን ዝግጁ የሆነ ተደርጎ እንደተሰራ ያስታውቃል ለምታዩት ነው ከጀርባ ኦፕኒንግ አለው ሰፋፊ ክፍሎች ያሉት በዛ ያሉ የመኝታ ክፍሎች ያሉት ትልቅ ቤት ነው እንደምታዩት ካሬ ሜትሩ 720 ካሬ ሜትር ሲባል ትንሽ ሊመስለን ይችላል ግን በጣም ትልቅ ነው ቤቱን ስፔሱን በደንብ ተጠቅሞበታል ወደ ላይም G+2 ስለሄደ በማለው ፕሊንግ ማርጎ እንደ ሰርቪስ ኤሪያ ክፍተት ስለሰጠው ብዙ መኝታ ክፍሎችን አንድ ላይ ሊይዝ ይችላል ፈርስት ፍሎር ላይ እንደምንመለከተው ነው ኦፕኒንጋቸው የዊንዶ ኦፕኒንጋቸው በጣም ቬሪ ናቹራል ላይቱን በደንብ ክፍሎቹን ስፔሸስ እንዲሆን ያደርገዋል ጥራት ያላቸው የባዝሩም ፊኒሽንጎች እንዲሁም መኝታ ክፍሎቹ እንደምትመለከቱት ነው ይሄ ከሆቴል ያላነሰ ነው ይሄ እንግዲህ ማስተር ቤድሩሙ አይደለም እንደምትመለከቱት የራሱ ባልኮኒ ያለው ኦፕን ዊንዶው ያለው ሰፋ ያለው ዊንዶው ያለው የራሱ ክሎዜት ያለው ክሎዜቶቹም የተለመዱ እነዚህ ቡኒ ቀለማትን ያዙ ዳርክ ሩሞች አይደሉም እነዚህ ለየት ያሉ ስላይዲንግ ዊንዶው ያለው ባልኮኒ ያለው መኝታ ክፍል ነው ያለው ፈርስት ፍሎር ላይ ይሄ ማስተር ቤድሩም አይደለም ወደ ማስተር ቤድሩሙ ደግሞ ገብተን የምናየው ይሆናል እንግዲህ እንደምንመለከተው ማስተር ቤድሩሙ በዚህ ያህል የሳሎን አብዛኛው ቪላ ቤት የሚይዘውን የሳሎን ገጽታ እንዲሁም ስፔስ የያዘ ይመስላል የራሱ ባልኮኒ ያለው ቆንጆ በትናንሽ ፕላንቶች ዴኮሬቲቭ የሆነ እንዲሁም ሬሰስድ የሆኑ ሲሊንግ ላይቶች የተካተቱለት ፍሎር ፊኒሽንጉ በጣም ያምር ተደርጎ የተሰራ እንዲሁም ደግሞ ለብቻው ያለውን ክሎዜት እና ባዝሩም እናያለን ገና እንደገባን ሰፊ ክሎዜት ኤሪያ እንዲሁም ከመቀየሪያ ስፔስ ጋር እናገኛለን ከበስተቀኝ በኩል እንደምንመለከተው ነው ሰፋ ያለ ክሎዜት አለው ይሄ ቬሪ ላርጅ ስፔስ የያዘ ቆንጆ ቦታ ነው ተመልካቾቻችን ይሄን ቤት እንደምትወዱት ተስፋ አደርጋለሁ ከዚህ በፊትም ተመሳሳይ ሰፋ ያሉ ስፔሶች የያዙ ህንጻዎች አቅርበናል ይሄኛውም አንዱ ነው በጣም ቆንጆ ቤት ነው
ባትሩሙም ኢቨንት መለከቱት መልኩ ነው ሻወር እንዲሁም ዛጋ ባስታብ ያለው እንደ ጃኩዚ አይነት የሆነ ባስታብ ያለው ሴራሚክ ፊኒሺንግ እንደምታዩት በጣም ላክዥሪስ ሆነ ሁኔታ ፊኒሺንግ እንደተሰራ ያስታውቃል። በደም ፈሰስ እንደተደረገበት ያስታውቃል ማለት ነው። ዝም ብሎ ለንግድ ብቻ የቀረበ አይደለም ቤቱ። ቀጥታ ለመኖር ቃችንን አስገብተን ብቻ ቀጥታ ወደ ተለመደ ህይወታችን እንገባበት የምንችለው አይነት ነው። ስቴሮቹ ሬሲስት ላይቶች ያለበት ያናሉ ስቴር በስሞል ሬሲስት ላይት ሉሚኔትድ የሆነ ነው። እንዲሁም ደግሞ ወደ ሰርቪስ ወጣ ብለን ወደ ታች ኦፕን ዳውን ስፔስ ያለው መኝታ ክፍሎች እናገኛለን። እያንዳንዳቸው መኝታ ክፍሎች አላቸው። ከፈለግን ደግሞ እነዚህን ክፍሎች ማስተር ቤድሩም የተለያዩ ክፍሎች ልናደርጋቸው እንችላለን። አንዱ በምንመለከተው መልኩ የራሱ ሻወር ሽንት ቤት ያለው መኝታ ክፍል ነው። በመስኮት በኩል ነው ያየነው። ወደ ላይ ደግሞ ሄደን በስቴር የምናይ ይሆናል። ስቴሩ እንደምንመለከተው ማታ ላይ በተለይ አሁን ላይ በቀን ሰዓት እና ናቹራል ላይት በደንብ ስቴሩ በደንብ ስለሚያገኝ ነው። እንደምትመለከቱት ወደ ሰከንድ ፍሎር የሚወስደን ኤሪያ ላስት ስቴር ያለበት ነው። በጣም ዌል ዴኮሬትድ የሆነ ሲሊንግ ላይት የተደረገለት ሃንጊንግ ሲሊንግ ላይት ያለው ነው። ረዘም ያለ ሃንጊንግ ሲሊንግ ላይት እንዲሁም ወደ ቴራስ አለው ማለት ነው። ሰከንድ ፍሎር ላይ ቴራሱ ደግሞ የሚያወጣን ክላሲካል ዊንዶዎች ኦፕኒንጎች ያሉት ሲሊንጉን በደም ዴኮሬትድ የሆነ በጣም ላክዥሪስ የሚያደርገው ፊኒሽንግ በማርብል ስቴሮች ፊኒሽንግ ያለው ሃንድሬሎ ኤቭሪቲንግ። ይሄ ቤት በጣም የሚወደድ ቤት ሆኖ አግኝቼዋለሁ። እንደምትመለከቱት ነው እዚህ ጋ እኛን የምንወስነው እነዚህን ክፍሎች ፋሚሊ ሩም ኦር ኒ ሪክሬሽናል ኤሪያ ልናደርገው እንችላለን። ከዚህ ወተን ደግሞ ወደ ቴራሱ እናያለን። አንድ ተጨማሪ ክፍል አለን እዚህ ላይ ከጎን በኩል ተጨማሪ ክፍሎች አሉን እዚሁ ሰከንድ ፍሎር ላይ ማለት ነው። አብዛኛው ግን ኦፕን ስፔስ አድርገው ነው የተውት። እንደምንመለከተው አንደኛው ክፍል ይህን ይመስላል። ሻወር ሽንት ቤት አለው ራሱ መኝታ ክፍል ታስቦ ነው ይሄ የተሰራው። እኛ እንደፈለገን እነዚህን ሩሞች አኮሞዴት ማድረግ እንችላለን በምንፈልገው መልኩ። እንደምንገጠ ነው ባትሩሙ ሚኒመም ስፔስ ይዞ ግን በጣም ዌልሌት የሆነ ክፍል ነው። እንዲሁም ወደ ሰርቪሱ አቅጣጫ ደግሞ ኦፕን ዳውኑ ይህን ይመስላል። እስከ ላይ ድረስ ኦፕን ዳውን አለው ማለት ነው። ፉል ኦፕን ዳውን አይደለም ግን ፓርሻሊ ቤቱ ኤል ሼፕ በሆነ መልኩ ዲዛይን የተደረገ ስለሆነ ከጀርባ ሰርቪሱ እንደ ኤል ሼፕ ከሜን ቪላው ጋር ተጣብቆ የተሰራ ነው። ለዛ ነው ኦፕን ዳውን እያልኩ መገልጽላችሁ። እንዲሁም ወደ ቴራሱ እንወጣለን። ቴራሱ በጣም ወድጄዋለሁ። ቴራሱ በጣም ያምራል። አካባቢው እንደምታዩት በጣም የተደራጀ ቆንጆ ያማረ አካባቢ ነው። ሲቪል ሰርቪስ አካባቢ ነው። ትወዱታላችሁ። ቦታው መታችሁ ስታዩ ነፋሻማ ነው። እንዲሁም ቴራሱን በጥሩ ግሪነሪ አሳምረውታል። እንዲሁም መስታወት ፊኒሽንጎቹ፣ ላይቶቹ፣ ኤቭሪቲንግ። ማታ ላይ ደግሞ ምን አይነት ስፔስ እንደሚሆን መገመት ይቻላል። ይሄ ቤት እንግዲህ የወጣለት ዋጋ 45 ሚሊዮን ብር ነው። እንደ ቅድም ጠቅሽ ያለው ጫን ያለ ዋጋ ነው ብያለው። ኢንቨስትመንት ላይ ላላችሁ ኤኒባዲ ፎሬነር ሊሆን ይችላል ዳያስፖራም ሊሆን ይችላል ከተማም ሰው ውስጥ ያለ ቢዝነስ ማኖች እንዲህ አይነት ቤት ለምትፈልጉ ይሆናል ተብሎ የታሰበ ነው። ቆንጆ ቤት ነው። የአዲሱም ተመልካቾች እንደምትወዱት ተስፋ አድርጋለሁ። ባትገዙትም አሁን ያለውን ትሬንድ አጠቃላይ ሁኔታ ነው ሰማፕ ያደርጋል ይገልጻል ተብሎ ይገመታል። በጣም የሚወደድ ቤት ነው። እንደምታዩት በጣም ኦፕን ስፔስ ይበዛዋል። ናቹራል ላይት በደንብ ፍሎ አለው። ያንዳንዱ መኝታ ክፍሎች ደግሞ በዚህ መልኩ ኳሊቲ በሆነ ሁኔታ ተጨርሷል ማለት ነው። የአዲሶም ተመልካቾች እዚህ ስልክ ቁጥር ላይ ባስቀመጥኩት እዚህ ቪዲዮ ላይ ባስቀመጥኩት ስልክ ቁጥር በመደወል 0942373632 ቤቱን ቱር ማግኘት እንችላለን። እንዲሁም ስለ ቤት ሁኔታ ዲስከስ ማድረግ ይቻላል ማለት ነው። ቪዲዮውን እየተከታተለን አብረን የምንቆይ ይሆናል። በማገባደድ ላይ ይገኛለሁ። ከላይ ወርጄ አጠቃላይ ቤቶቹን ሃይላይት ሪካፕ አድርጌያለሁ አሁን። እንዲሁም ከዋናው በር እቃ ሲመጣም እንዲሁም ያለውን ኦፕን ስፔስ ለማሳየት ያህል በጀርባ ዞረን የምናየውን አይነት ገጽታ አለው ቤቱ ማለት ነው። በጣም ቆንጆ ቤት ነው።
ያዲሶም ተመልካቾች ቪዲዮን ይያየን አብረን እንቆይ መልካም ጊዜ